ሰላም እንዴት ናችሁ ውድ ጓደኞቼ? ዛሬ የማሳያችሁ እንዴት ሴኩሪቲ ፓስወርድ ወይም የሶሻል ሚዲያ ደህንነቶቻችንን ወይም የይለፍ ቃሎቻችንን ቱ ስቴፕ ቬሪፊኬሽን በሚለው ጠንካራ የፓስወርድ ሲስተም ማሰር እንችላለን የሚለው ዛሬ በጣም በርካታ ሰዎች በመጥፎ ኮንዲሽኖች ውስጥ ናቸው ያሉት። መልካም ሰዎች እንዳሉ ሁሉ መጥፎ ሰዎችም አሉ። እነሱ ሰዎች ሀክ ያደርጉናል፣ የተለየ ሶፍትዌር ላይ ይጠቀሙ ይችላሉ። ነገር ግን በቀላሉ የእኛም ፓስወርድ በመገመትና በራሳቸው በተለይ በኢሜይል የከፈታችሁ ሰዎች ስልክ ቁጥር እንድናስገባ ስለሚጋብዘን ፌስቡክ የራሳቸውን ስልክ ቁጥር አስገብተው ፎርጎት ፓስወርድ አድርገው ሪሴት በቀላሉ ሊያደርጉ ስለሚችሉ ተጨማሪ ሀክ የማድረግ መንገዶች ሊኖሩ ይችላሉ። በሱ መንገድ ገብተው ያልሆኑ ያፈነገጡ ለእኛ ባህል የማይፈቀዱ ነገሮች ፖስት ሊያደርጉና የቤታችንነት ስሜት እንዲሰማን እንዲሁም ደህንነታችን ላይ ሜሴጆቻችንን ሁሉ ፖስት በማድረግ የማይሆኑ ነገሮች ውስጥ ሊያስገቡን ይችላሉ። ስለዚህ ዛሬ እንዴት ፌስቡክን ቱ ስቴፕ ቨሪፊኬሽን እናደርጋለን። በስልካችን ማንኛውም ሰው ሲገባ በስልካችን ሜሴጅ እንዲደርሰን ሀክ ቢያደርጉት ወይ ለእኛ ኢንፎርሜሽን እንዲሰጥን ሀክ እየተደረገ ነው ፌስቡክ ብሎ እንዲነግረን እንዴት እናደርጋለን ነው የምለው። እሺ ጓደኞቼ፣ አሁን የምናደርገው ፌስቡካችን እንደዚህ እንከፍታለን። ፓስወርዶችን ከሰጠን በኋላ እንደዚህ አድርጎ ይከፍትልናል። ከዛ በግራ በኩል አናት ላይ ሶስት መስመሮች አሉ። ከሰርች ባኑ ቀጥሎ ሶስት መስመሮች አሉ። እሱ ጋር እንከፍተዋለን። ልክ እሱን ስንከፍተው ወደ ታች የሴቲንግ ዝርዝሮች ይታያሉ። ፔጅ ይኖራል፣ ጌም ይኖራል፣ ብዙ ፌስቡክ የጨመራቸው ነገሮች ስላሉ ላንጉጅ የሚላለ ዳታ የሚላለ ከነዚህ ሁሉ ወደ ታች ሴቲንግ የሚለው ላይ እንገባለን። ሴቲንግ የሚለው ላይ ሴቲንግ ምልክቷ ላይ ስናየው እሱ ጋር ስንገባ ፐርሰናል ኢንፎርሜሽን ትራንስሌሽን ፖስት ምናምን የሚል ያመጣልና ከሱ ወደ ታች ዝቅ እናደርገውና ሴኩሪቲ የሚለው ጋር እንሄዳለን። ወይንም ደግሞ ቀጥታ እንትኑ ላይ የሚያስመርጠናል፣ ቱ ስቴፕ ቨሪፊኬሽኑን ያሳየናል ማለት ነው። ስለዚህ ሴኩሪቲ ኤንድ ሎጊን የሚለው ጋር እንገባለን። እሱ ጋር ስንገባ ከላይ በየት በምን በምን ማት ስልኮች ወይም ኮምፒውተሮች እንደገባቸው ያሳያችኋል። ለምሳሌ እኔም ብታዩት ፊት ለፊት ኢንፊኒክስ ኖት 7 ወልዲያ አካባቢ ኢትዮጵያ ወልዲያ አካባቢ ገብተሃል አክቲቭ ነው ይለኛል። ሁለተኛው አንድሮይድ ኮምቦልቻ አካባቢ ገብተሃል ይለኛል። ሁለቱም አንደኛው ላፕቶፕ አንደኛው ስልኬ ስለሆነ ልክ ነው። ስለዚህ ከሱ ወደ ታች ዝቅ ስንል ዩዝ ቱ ስቴፕ አውቶኬሽን የሚላለ ማን አውቶኬሽን የሚላለ ይሄኛውን ክሊክ እናደርገውና የሚመጣልን ላይ ኮንቲኒው እናደርጋለን። ፎር ዩር ሴኩሪቲ ፕሊስ ሪኢንተር ዩር ፓስወርድ ኮንቲኒ ይለናል። ስለዚህ ፓስወርዴን እዚህ ጋር አስገባለሁ። ፓስወርድ የሚለው ላይ ፓስወርዴን አስገባለሁ። ፓስወርዴን ሳስገባ እንትኑ ስቴፑ ይመጣልናል። ልክ ይህንን ተከትለን አስገቡ የሚለን ስልክ ቁጥራችን እናስገባለን። ስልክ ቁጥራችን እንዳስገባን ስቴፕ ቨሪፊኬሽኑ የራሳችን በጣም ወሰብሰብ ያሉ ፓስወርዶች ሊገመቱ የማይችሉ በተለይ ስልካቸውን ባትጠቀሙ ጥሩ ነው። ምክንያቱም አብዛኛው ሰው ስልካቸውን ያውቀዋል። አንድ ሁለት ሶስት የሚባል ነገር ብቻ ባትጠቀሙ ጥሩ ነው። ሁሉም ሰው ይገምተዋል። አሁን ተገማች ያልሆኑ ፓስወርዶችን አለማስገባት ነው። በቃ እኔ ቱ ስቴፕ ቨሪፊኬሽን ስላደረግኩት እዚህ ጋር ፓስወርዴ አስገባለሁ። ከዛ ኮንቲኒው ላለሁ ኮንቲኒው ሳያስገባ ስልክ ቁጥርን አስገባ ነው የሚለኝ። ስልክ ቁጥሬን አስገባለሁ። ስልክ ቁጥሬን ካስገባኝ በኋላ አሁን እንትን የምትሉትን የምታስገባውን አዲሱን ማለት ነው። ለምሳሌ መሰላል ኦር ስታር 143 አድርጋችሁ የፋሚሊያችሁን ሊሆን ይችላል፣ በጣም ማቸው የፍቅር ጓደኛችሁን ሊሆን ይችላል፣ ባለቤታችሁን፣ የልጆቻችሁን ስም ሊሆን ይችላል። እሱን ታስገቡና የመጀመሪያ ስማቸውን ወይ የመጨረሻ ስማቸውን ልትገምቱ ትችላላችሁ እንደዚህ አድርጋችሁ። ነገር ግን ቁጥር ሊኖረው ይገባል።
ከቁጥር ውጪ የሆኑ ለምሳሌ ስታር መሰላል ምንም ሊኖር ይገባል። እንደገና ደግሞ ሌተርስ ሊኖር ይችላል። ካፕስ ሎክ ሊሆን ይችላል። ካፒታል ሌተር ሊሆን ይችላል። ስሞል ሊተር ሊኖር ይችላል። እነሱን ታስ